ጤና ይስጥልኝ የርዕዮት መረጃ ነው በቆይታችን የምናነሳቸውን ነጥቦች ያደመጣችሁ ቻናላችንን ላይክ ሼር እና ሰብስክራይብ ያደረጋችሁ አብራችሁን እንድትቆዩ የምንጋብዛችሁ በአክብሮት ነው ዋና ዋና ነጥቦቻችንን እናስተዋውቃችሁ የአማራ ብሔራዊ ንቅናቄ አብን የቢሮ ኪራይ ሳይከፍል ጠፋ የሚለውን ቀልብ ሳቢ ዜና ይዘናል አቶ ጌታቸው ረዳ ከቢቢሲ ሃርድ ቶክ ጋር ባደረጉት ውይይት አብይነ ታምነዋለህ ወይ እስካሁንስ ለምን ትጥቅ አልፈታችሁም ህወሓት እጅ ሰጠ ወይ ወዘተ የሚሉ ጥያቄዎች ቀርበውላችኋል ለጥያቄዎቹ የሰጡትን ማብራሪያ በዜናችን እንቃኘዋለን የኤርትራና የሱዳን ጦር ወደ ኢትዮጵያ ግዛት የገቡት በአብይ አህመድ ግብዣ ቢሆንም ኦባሳንጆ ግን የውጭ ሀገር ሰራዊትን በአገሩ እንዲቆይ የሚፈቅድ መንግስት መኖር የለበትም እያሉ ነው። ምን ማለታቸው ይሆን የሚለውን እናብራራለን። የጸረ ሙስና ኮሚቴን በጉቦ ለመማለድ 1 ቢሊዮን ብር ቀርቧል። ርዕሰ መስተዳድሩ ለጠቅላይ ሚኒስትሩ የጸረ ሙስና ኮሚቴ ሊቀመንበር ያቀረቡትን አማላይ እጅ መንሻ እናስደምጣቸዋለን። በትግራይ ክልል ከ90 በመቶ በላይ የሚሆነው የጤና መሰረተ ልማት መውደሙና መዘረፉ ቢዘገብም የአብይ መንግስት ግን መረጃው የለኝም ብሏል። መንግስት ለዓለም አቀፍ አጣሪዎች በጦርነቱ የደረሰውን እንዲያጣሩ መፍቀድ አለበት የሚል ዘመቻም ተጀምሯል። እነዚህንና ሌሎች ዘገባዎችን እያስደመጥናችሁ አብረን እንቆያለን። መልካም ቆይታ ተመኘን። የአማራ ብሔራዊ ንቅናቄ አብን የቢሮ ኪራይ ሳይከፍል ጠፋ። አብን የተከራየውን ቢሮ ኪራይ ሳይከፍል እንደጠፋ የተገለጸው በአከራይ ድርጅቱ በኩል ነው። ለርዕዮት የደረሰው መረጃ እንደሚያመለክተው አብን የ8 ወራት የቢሮ ኪራይ ዋጋ ሳይከፍል ቢሮውን ዘግቶ ጠፍቷል። አከራይ ድርጅቱ ህዳር 10 ቀን 2015 ባወጣው ማስታወቂያ እንደገለጸው ድርጅቱ ያልከፈለው የቢሮ ኪራይ ብቻ ሳይሆን የመብራትና የውሃ ኪራይም ነው። ከጥር 1 ቀን 2014 ዓ.ም ጀምሮ እስከ ነሐሴ 1 2014 ዓ.ም ምረት ያለውን የ8 ወራት የቢሮና ተያያዥ ኪራይ ወጪዎቹን ሳይከፍል ቢሮውን ዘግቶ ጠፍቷል። በአዲስ አበባ የካ ክፍለ ከተማ ወረዳ 5 ቬልቪው አካባቢ የተከራየውን ቢሮ ዘግቶ የጠፋው አብን በ48 ሰዓታት ውስጥ እዳውን እንዲከፍል ማስጠንቀቂያ ወጥቶበታል። ከብልጽግናው መንግስት ጋር ባለው ወዳጅነት ምክንያት አመራሮቹ የተሾሙለት አብን ለገዢው ፓርቲ ቅርብ በመሆኑ ይህንን ገንዘብ ለመክፈል የገንዘብ ችግር ሊገጥመው እንደማይችል የሚገምቱ ሴት ሰጪዎች ምናልባትም ለዚህ የተያዘውን በጀት ተከፋፍለውት ይሆናል የሚል ግምት አስቀምጠዋል። ጄኔራሎቹ በሽረከተ ማሊ ገናኙ ነው። በናይሮቢው ስምምነት የህወሓት ጦር አዛዥ የተባሉ የተጠሩት የትግራይ ሰራዊት ኮማንደር ጄኔራል ታደሰና የብልጽግናው መንግስት መከላከያ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ሰሞኑን በትግራይ ምድር ይገናኛሉ ተብሏል። ሁለቱ ከፍተኛ መኮንኖች በናይሮቢ ባደረጉት ስምምነት የተሻለ መግባባት ላይ ደርሰው እንደነበርና በተለይም ፖለቲከኞቹ ያላመጡትን ስኬት አስመዝግበዋል በሚል ሲወደሱ እንደነበርም አይዘነጋም። የሁለቱ ሰራዊት አዛዦች በኬንያ የነበራቸውን ቆይታ በማንሳት ሰሞኑን መግለጫ የሰጡት ጄኔራል ታደሰ ወረደ የሰራዊቱ አመራሮች ተግባብተናል፣ ኬንያ ላይ በነበረን ቆይታ ላሳየው ትብብር ማርሻል ብርሃኑን አመሰግነዋለሁ በማለት ተናግረው ነበር። ጄኔራሉ የፖለቲካ አመራሩ ይህንን አጋጣሚ ተጠቅሞ ሰላማዊ መንገዱን እንዲያፋጥን ጥሪ ባቀረቡበት በዚህ ሰሞነኛ መግለጫቸው በሰራዊት አመራሩ በኩል ለስምምነቱ ተግባራዊነት በቅንነት እየተሰራ ነው ብለዋል። ከናይሮቢ ውይይት የቀጠለ ነው የተባለለት የጀነራሎቹ መገናኘት በሚቀጥሉት ቀናት በሽረ እንዳስላሴ ከተማ እንደሚካሄድ ታውቋል። የህወሓት ተደራዳሪ ቡድን አባሉ ወንድሙ አሳምነው በትግራይ መገናኛ ብዙሃን ፊት ቀርበው ማብራሪያ ሲሰጡ እንደተሰማው ሁለቱ ከፍተኛ መኮንኖች የሚገናኙት የተያዘው ሳምንት ሳያልቅ ነው። ይህንን አጋጣሚ ለመረበሽ ግን የሻዕቢያ መንግስት እየሰራ ነው ያሉት አቶ ወንድሙ በትግራይና በፌዴራሉ መንግስት መካከል የመስማማት ዜና መዘገብ ከተጀመረ ወዲህ የኤርትራው አገዛዝ በትግራይ ንጹሃን ላይ የሚያደርሰው ጭፍጨፋና ግፍ ተባብሷል ብለዋል። ሁለቱ ጄኔራሎች በትግራይ ምድር ሲገናኙ ከሁለት ዓመታት በኋላ ለመጀመሪያ ጊዜ ይሆናል።
ኦባሳንጆ አንድ መንግስት የሌላ ሀገርን ሰራዊት በአገሩ እንዲቆይ መፍቀድ የለበትም አሉ። ኦባሳንጆ ወዳጃቸው አብይ አህመድ ጠርተውና ፈቅደው ያስገቡትን የኤርትራ ሰራዊት ዛሬም በስም አልጠቀሱትም። ሰሞኑን በአንድ የአሜሪካ መጽሔት ላይ ባሰፈሩት ጽሑፍ ለአብይ አህመድ ያላቸውን ታማኝነት ያንጸባረቀ ሀተታ ያሰፈሩት ኦባሳንጆ ትናንት መቀለ ገብቷል። ዋና አደራዳሪ እንደሆኑ የሚነገርላቸውና በሙሳፋቂ መሐመድ አቅራቢነት በአብይ አህመድ ተቀባይነት በዚህ ድርድር ውስጥ እየተሳተፉ የሚገኙት ኦባሳንጆ የኤርትራ ጦርና የሱዳን ሰራዊት በትግራይ ጦርነት እንደተሳተፈ አድርገው ሰሞኑን ጽፈው ነበር። የሱዳን ጦር በትግራይ ምድር ያልገባና ወደ አማራ ክልልም የመጣው በአብይ አህመድ ግብዣ መሆኑን ያላነሱት ኦባሳንጆ ሱዳን ከትግራይ ወገን ሲዋጋ እንደከረመ በሚያሳብቅ አኳኋን ጽሑፋቸውን አስፍረው ነበር። ጦርነቱን የጀመረው ህወሓት ነው። ህወሓት የአብይን የሪፎርም ሀሳብ ቢቀበል ኖሮ ጦርነት አይኖርም ነበር ሲሉም በጽሑፋቸው ላይ የብልጽግናውን መንግስት ፕሮፓጋንዳ ዓለም አቀፋዊ ለማድረግ ሞክረዋል። ይህንን ሁሉ ካደረጉ በኋላ ወደ መቀለ የገቡት ኦባሳንጆ በትግራይ አመራሮች ሞቅ ያለ አቀባበል ተደርጎላቸዋል። ይሁን እንጂ በሰሞነኛ ጽሑፋቸው ላይ ያንጸባረቁትን አቋም በተመለከተ ከትግራይ በኩል የተነሳላቸው ጉዳይ ስለመኖሩ ርዕዮት ለማጣራት ሞክሮ አልተሳካለትም። በሴማፎር መጽሔት ላይ በተነበበው የኦባሳንጆ ጽሑፍ ላይ በትግራዩ ጦርነት ላይ ሱዳንና ኤርትራ እንደተሳተፉ መግለጻቸው አይዘነጋም። በመቀለው ጉዟቸው ላይ በሰጡት ማብራሪያ የሁለቱንም ሀገራት ስም ሳይጠቅሱ አንድ መንግስት የሌላ ሀገርን ሰራዊት በሀገሩ እንዲቆይ መፍቀድ የለበትም ሲሉ ተደምጧል። ሁለቱንም ሀገራት ወደ ኢትዮጵያ እንዲገቡ የጋበዟቸው ግን የራሳቸው ወዳጅ የሆኑት ጠቅላይ ሚኒስትር አብይ መሆናቸው በዓለም አቀፍ መገናኛ ብዙሃንና ተቋማት የተረጋገጠ ጉዳይ ነው። ሙስጠፋ መሐመድ ለተመስገን ጥሩነህ ግማሽ ቢሊዮን ብር መደቡ። የብልጽግናው መንግስት ከአንድ ሳምንት በፊት ይፋ ባደረገው መረጃ በተመስገን ጥሩነህ የሚመራ የሙስና ጉዳዮችን የሚመረምር ቡድን ማቋቋሙን መግለጹ ይታወቃል። አገሪቱ የጸረ ሙስና ኮሚሽን ቢኖራትም በጠቅላይ ሚኒስትሩ የጸረ ሙስና ኮሚቴ እንዲቋቋም ተደርጎ በጥናት የተለዩ ባለስልጣናትን እንዲመረምር ተደርጓል። ይህንን ኮሚቴ የሚመሩት ደግሞ የመረጃና ብሔራዊ ደህንነት አገልግሎት ዋና ዳይሬክተሩ ተመስገን ጥሩነህ መሆናቸውን ጠቅላይ ሚኒስትሩ አሳውቀው ነበር። ይህ የመመርመር ስጋት ያደረባቸው የሶማሌ ክልል ርዕሰ መስተዳድሩ ሙስጠፋ መሐመድ ግማሽ ሚሊዮን ብር እጅ መንሻ ማቅረባቸውን ርዕዮት ከሙስጠፋ ቢሮ ያገኘው መረጃ ያመለክታል። ይሁን እንጂ አቶ ተመስገን እስከ 800 ሚሊዮን ብር ይሆን እያሉ እየተከራከሩ ነው ያሉት ምንጮች የመጀመሪያ ጥያቄያቸው 1 ቢሊዮን ብር ነበር ብለውናል። ጠቅላይ ሚኒስትር አብይ ባሳለፍነው መጋቢት በተካሄደው የብልጽግና ጉባኤ ላይ ሙስጠፋ መሐመድን ነዳጅና ዶላር እየሸጥክ የሀገሪቱን የኑሮ ውድነት ያባባስከው አንተ ነህ ሲሉ መወረፋቸውን ያስታወሱ አስተያየት ሰጪዎች ምርመራው እንደሚበረታባቸው አስቀድሞ የተገመተ መሆኑን ያነሳሉ። ሰሞኑን ኢቲቪ በሰራው አንድ ፕሮግራም ላይ የጅግጅጋ ዩኒቨርሲቲ ውስጥ በተፈጸመ ሙስና የሙስጠፋ መሐመድ ቤተሰብ ስም ሲነሳም ተደምጧል። ይህንን ፍራቻ ለማለፍም ርዕሰ መስተዳድሩ ግማሽ ቢሊዮን ብር እጅ መንሻ አቅርበዋል ተብሏል። ከዚህ በተጨማሪም ጥቂት የሶማሌ ክልል አመራሮች በአቶ ተመስገን መራሹ ኮሚቴ እንዲያዙ ፈቃደኛነታቸውን ገልጿል። ይሁን እንጂ ይህንን ዜና እስካጠናቀርንበት ድረስ ግን ሁለቱ አመራሮች በገንዘቡ ላይ ከመስማማት አልደረሱም። የትግራይ ሰራዊትን ትጥቅ ለማስፈታት እስከ አንድ ዓመት ጊዜ ሊወስድ እንደሚችል ተነገረም። የህወሓት ነው የተባለውን ሰራዊት ትጥቅ ለማስፈታት የተፈረመው የፕሪቶሪያው ስምምነት ይፋ ከሆነ በሚቀጥለው ሳምንት አንድ ወር ይሞላዋል። በአንድ ወር ውስጥ የህወሓት ሰራዊት ትጥቅ እንደሚፈታ የሚደነግገው ይህ ስምምነት እስካሁን ገቢራዊ አለመሆኑን በማንሳት ለድርጅቱ ቃል አቀባይ ጌታቸው ረዳ ጥያቄ ያቀረበው ቢቢሲ እስከ አንድ ዓመት ሊፈጅ ይችላል የሚል ምላሽ ተሰጥቶታል። ቃል አቀባዩ ከቢቢሲ ሃርድ ቶክ ጋር ባደረጉት ቃለ ምልልስ ትጥቅ መፍታት በፖለቲካ ሂደት የሚለካ ውጤት ነው ያሉ ሲሆን ትጥቅ ለመፍታት ወራትን ብቻ ሳይሆን እስከ አንድ ዓመት ይደርሳል ብለዋል። መሬት ላይ ያለው ስጋታችን እስካልተቀበረ ድረስ ትጥቅ ማስፈታቱ ተግባራዊ አይሆንም ያሉት አቶ ጌታቸው በትግራይ ክልል ያሉ የጎረቤት ክልሎች ሰራዊቶችና የኤርትራ ጦር እስካለ ድረስ ትጥቅ መፍታት አይቻልም ብለዋል። ከባድ መሳሪያዎችን በማስረከብ ትጥቅ መፍታቱ ሊጀመር እንደሚችል የጠቆሙት
يه وحاتو حلافي يه يميهونو جن يوج حيلوج كودتونا يه فيدرال منجستو يهنن ماسدرق كچالنو بلوال وده تقرأ يميقباو يه فيدرال سراويتم وانا سراو يه فيدرال تقواماتن متأبك بچانو يالوت آتو جيتاتشو هجة منجستو ميهنن نو يميلو سيلو تدمتوال هو وحات اجسد توال يميلون يامنا لوي يميلت إياه كيسيك أربلاتشو دقمو وقياو كه وحات قار النبرم كهزب قارن جيالو سيهون يه تقرأ هزب دقمو اجال ستم عيسد من بلوال عبي يهمدن تامنوال لهوي تبلو سيت أياكو دقمو إرسون مامن عيد تبك بنيم جن يهزباتشنن سك عيلماك على السنل بس ممنتو مسارتي راساتشنن حلافينات إيتوت أنو سيلو عبرار توال سممنتو آقر كمهون آسك الرنم يالوت آتو بيتا تشوردا وتروم تورنتي تجمرو تقرأين لما جنت ألايد اللم نقر جن ملاو ييتوب يهزب تقرأين اندي يتوب يا أكالا درقو ما يتكشالنا يتقرأي هزبم باكي وكلنا كاقنية مجنت القدايهونم بلوال بيتوبيا بتكهيدو تورنت يتفتس اموت اكاتوش لاي يمياتو كورزة مچالي جمرنو ييتوبيا منجست بتورنت وقت يتفتس اموتن ونجلوش يمي مرمرو يالما كفتو قوامات يالمنم قدب اندي مرمرو مفك ادي نور بتال تبالم ايتوبيا وست تقوتاوي تكات لدرس باتشو سيتوش فتهنا تتأياك انت لينور اندمي قبا امنستي انترناشنال اساس سبوال عالما كفو يمبت تمواغاج بيامتو بفرنجوشو هدار هام مستكن بملاو عالم يمي تاسبون بسيتوش ላይ የሚፈጸም ጾታዊ ጥቃትን ማስወገድን አስመልክቶ ባወጣው መግለጫ የትግራይን ጦርነት ትኩረቱ አድርጓል በሰሜን ኢትዮጵያ ጦርነቱን ለማስቆም ከመደረገው ጥረት ጎን ለጎን እነዚህ ወገኖች ተገቢውን ፍትህ እንዲያገኙ ለሸምጋዮች ጥሪውን አቅርቧል የአፍሪካ ህብረት የሰብአዊ መብቶችን ይዞታ በተመለከተ ሰለባዎች ተገቢውን ፍትህ ማግኘት እንዲችሉ የኢትዮጵያ መንግስት ለአካባቢውም ሆነ ለዓለም አቀፍ ምርመራዎች ሙሉ ትብብር እንዲያደርግ ግፊት እንዲያደርግም ጠይቋል አምነስቲ ኢንተርናሽናል የምስራቅ አፍሪካ የአፍሪካው ቀንድና የታላላቅ ሀይቆች አካባቢ ምክትል ዳይሬክተር ፍላቪያ ማዋንጎቪያ ባለፉት 2 አመታት በተካሄደው ጦርነት በተለይም ጾታዊ ጥቃትን በተመለከተ የተፈጸሙትን ጥቃቶች ለዓለም አቀፍ የሰብአዊ መብቶች ኮሚሽን ባለሙያዎችና የአፍሪካ ህብረት የሰብአዊ መብቶች ኮሚሽን ያለምንም ገደብ ምርመራ እንዲያካሂዱ የኢትዮጵያ ባለስልጣናት ባስቸኳይ እንዲፈቅዱ ጠይቋል አምነስቲ ኢንተርናሽናል ከጥቅምት 23 ቀን 2015 ተምረት ጀምሮ በጦርነቱ በተሳተፉ ወገኖች ሁሉ የተፈጸሙ ጥቃቶችን የተመለከተ ዘመቻ መጀመሩን አስተውቋል ድርጅቱ ዓለም አቀፉ ማህበረሰብ ምትብብሩን ለማሳየት ከጥቃቱ ሰለባዎች ጎን እንዲቆምም ጥሪውን አቅርቧል በነገው ዕለትም በናይሮቢ ኬንያ መሰናዶ ፍትህ ስለሚፈልጉ የጦርነቱ ወቅት የጾታዊ ጥቃት ሰለባዎች ዘጋቢ ፊልም ያቀርባል ተብሏል በትግራይው ጦርነት ጾታዊ ጥቃት ዋነኛው እንደተጨማሪ የጦር መሳሪያ ጥቅም ላይ እንደዋለና ከ200,000 በላይ ሴቶች እንደተደፈሩ በተለያዩ ሚዲያዎች ተዘግቧል እነዚህ ጾታዊ ጥቃት የደረሰባቸው ሴቶች ለአቅመ ሔዋን ያልደረሱ እስከ የ80 አመት አዛውንት እድሜ ክልል ላይ የሚገኙበት ሲሆን አብዛኞቹ በቡድን የተደፈሩ ናቸው በትግራይ 91 በመቶ የጤና ተቋማት መውደማቸው ቢገለጽም መንግስት ግን መረጃው የለኝም አለ። በአማራና አፋር ክልል የነበሩና ጦርነት ያወደማቸው የጤና ተቋማትን መልሶ ለመገንባት ግን 1.4 ቢሊዮን ዶላር ያስፈልጋል ተብሏል። በትግራይ ክልል ያለው ህዝብ ከዝርፊያ ወደ ተቀሩት 9 በመቶ በከፊል የወደሙና የመድኃኒት አቅርቦት የሌላቸው ተቋማት የህክምና አገልግሎት ለማግኘት ሲሄድም የተሟላ አገልግሎት እንደማያገኝ ተገልጿል። የኢትዮጵያ መንግስት የጎረቤት ጦርን ጋብዞ በገባበት ጦርነት ላይ የትግራይ ያማራና ያፋር ክልል የጤና ተቋማት ላይ ከፍተኛ ውድመት እንዳጋጠማቸው ሲነገር ከርሞ ነበር። የጤና ሚኒስትሯ የወደሙት የጤና ተቋማትን መልሶ ለመገንባት 1.4 ቢሊዮን ዶላር እንደሚያስፈልግ ገልጿል። የብልጽግና አገዛዝ ሹመኛ የሆኑት ሚኒስትሯ ሊያ የሚያገለግሉት መንግስት የትግራይን ክልል ከኢትዮጵያና ከዓለም እንዳትገናኝ ሙሉ ለሙሉ በመዝጋቱ ምክንያት በክልሉ ስላለው ሁኔታ መረጃ ማግኘት እንዳልቻሉ ገልጿል። ይህም የነበሩት የጤና ተቋማት መልሶ ለማቋቋም የሚያስፈልገውን በጀት በውል ለማወቅ አልተቻለም። የኢትዮጵያ መንግስት የኤርትራን ጦር አጋር አድርጎ በትግራይ ጦር እንዲዘምት ሲጋብዝ በክልሉ የነበረውን ሀብት እንዲያወድምና እንዲዘርፍ በመፍቀዱ የበርካታ ሆስፒታሎች መሰረተ ልማቶች ወደ ኤርትራ እንዲጓዙ ማድረጉን ዓለም አቀፍ መገናኛ ብዙሃን መዘገባቸው አይዘነጋም። ይኸው የኤርትራ ጦር በደቡብ አፍሪካና ኬንያ የተደረሰው ስምምነት
ግንኙነቶች ሳይገደቡት በዚህ ሳምንት ብቻ በአክሱም የሚገኘው የቅድስት ማርያም ሆስፒታል የኦክስጅን መሳሪያዎችን ነቅሎ መውሰዱንና የቀረውን ማውደሙን መዘገባችን ይታወሳል። የርዕዮት መረጃዎች እነዚህን ይመስሉ ነበር። መልካሙን ተመኘን።